አሬ ቀጣው ደሞ ምን ይላል? አሃ ግብታ አነካ። እጅ ሸናን ፋግ። ዱለት ስላልክ ነው ይቅርታ። አረ እጅ ያጥፋታ። ሰላም ሰላም ኩኪ ነኝ። በተለያየ ፕሮግራም ተመልሰን መተናል። ተለያዩ ሰዎችን ማህበረሰባዊ ጥናት ቢሆን ባጭሩ ዳሰሳ እንደማለትና የተለያዩ ጥያቄዎችን ወደ እናንተ እናደርሳለን። እንጠይቃለን መጀመሪያ መልሱን እናንተ ያላችሁትን ወደ እናንተ እናደርሳለን። አዎ ባሁኑ ምንድነው ያለው? ባሁኑ ፍቅረኛሞች ሲጣሉ ለመጨረሻ ጊዜ የሚላላኩት ሆድ ብሶት። አዎ ሆድ ብሶት ነው የሚቀርብላችሁ። እነሆ ብሶት ሆድ ይባሳችሁ። ቻው አብሮን ብሶታችን ተቃሩ ንላቀስ። የመጀመሪያው እንግዲህ ምን ይላል መሰላችሁ? ወደ ሰውየው ለማምጣት ሞክራለሁ። አሁንስ አንቺን የማላይበት የታባቴ ልግባ። ታምራት ከዊንጌት ታሳዝናል። አይዙ በደያት ይግባ ትላለ ገደልም እንዳይገባ ሴት በሴት ይተካል። ሁለተኛውን አንብብልኝ። በቃ ሴት በሴት ይተካል። ታሜ ይሄን አድቫይስ ማረግ ታሜ እንግዲህ ታሜ አይዞ ሁለተኛው ይላል። እርሶ ግን ያሞታል እንዴ? አያቴ ሆናሉ እኮ አለች ቆንጂት ካብነት። አያቴ ሰው የሆናችሁ አገራችን ላይ ብዙ ሹገር ዳዲዎች የስኳር አባት ባስ የምንድን ስኳር አባታ ስኳር ስላለባችሁ ነው። እጥረት እኔ እሱን አላቀም። በርግጥ ምንድነው ሹገር ዳዲ በስቷል። በነገራችን ማህበረሰብ ጥናት ላይ አሃ እሺ ህዝቡ ወጣቱ የት ይግባ? በተለይ ሹገር ማሚ ለማለት ነው። ዳዲውስ የት ነው ማሚ ላይ ብቻ? እና እኚህን ሰውዬ ምን ትመክራቸዋል? እኔ እኚህን ሰውዬ ምላቸው እንደው ጤና ጥበቃዬን ፕሮግራም ካየው እንዲሁ በቆማቸው ቢታሸሙ። አዎ ቤታቸው አይደለም ቤታቸውን አይደለም ጠራው ሰውየውን ነው ሰውየው ቢታሸሙ ባይ አርጅተዋል ማለት ነው። አርጅተዋል ለምን? ከቀዘቀዙ በኋላ ሙቀት ላይ መፈለግ ና ንግባባለን እኮ። ሌላኛው ደግሞ ምን ይላል መሰለ? ልጠባ ማን መሰለ? አላዛር ከየረበን በኔ ስም ሊጠባ ስሙን ወይ አከራየው ወይ ስሙን ይቀየረው። አላዛር ብዙ ጊዜ እንደዚህ ያረጉ። እኔ አይጠቡም ነው አይጠቡም ልጠባ ነው የሚለው ታዲያ ልጠባት ነው ከበደ። ኦኬ ሊበላ በሚለው ኮንሴፕት። አዎ እኔ ታዲያ ምን መስለው ነው እንዴ? ቅዱስ ስም ነው እንጂ አሃ ቅዱስ ስም ስለሆነ የሚጠባ አይመስለኝም። የሰውን ጫላ አጫውስ ባይኝ እና እኔ ሰሜን ወይ መልስ ወይ አከራየው አይደለም። ይሄ በጣም እንዴት ብዬ እንደምናገራችሁ በጣም በጣም አዝኛለሁ። ያስፈራል። ፈራሽ ተንቀጠቀጥሽ በይ ልጅ እንኳን እንደዚህ አትቀጭ። ቆይ ዱለት ስማ ሴት ነች ወንድ? ቆይ ዱለት ኧረ እኔ ስሜ እንዳይሆን አረጋ ያለ ዱለት እያልሽ ምንድን ነበር ያለው? ያልታደሰ ጣሪያ የተመታ ጣሪያ ያልታደሰ ጣሪያ ይታደሳል በቅርብ ቀን። እሺ ግን ይሄን እንዴት እንደ ስላልተገረዝኩ ደብሮሽ ነው አይደል? ወይኔ ሽመልስ ከጎተራ ጎተራ ወይኔ ስሙን መናገር አንበረመትም ሳስበው ግን ኮንፊደንስ ስላለው ነው። እስካሁን ተገርምሻል ግን አንቺ ከሰባት አመት በፊት ነው እሱ ነገር የሚደረገው? ሰባት አመት ስለ የተገረሽው ይመስለኛል። እናንተስ ተገርዛችኋል? ካሜራማን አጠይቅ። ተመልካቾቻችንን ነው መጠየቅ ያለብን። የተገረዘ ያልተገረዘ ታገርዣለሁ። በመገረዜ እኮራለሁ። ተራል አልተገረዝኩም ባለመገረዜ እኮራለሁ። ሽመልስ እንዴ ምንድን ነው የምታወራው? በየተባልኩት ነው ማራ። ተገረዘሻል አልተገረዝሽም? ከሰባት አመት በፊት የተፈጠረውን አላውቅም አልኩ። እኔ ና እንዲህ ና አላዛርና እኔ አልፈተሽም ዴ በጣም ጠየቀኝ። ተገረዝኩ አልተገረዝኩም? ማንኛውም መገረዝ ጥሩ ነው። ዋናው መጨረሻው ነው። ምን የምኑ መጨረሻ? እቺ ልጅ ምንድነው የምታወራው? አሁንስ አንቺን የማላይበት የት አባቴ ልግባ? በሮታል ታምራት ከዊንጌት። ዝም ብዬ ሳስበው ይሄ ንቅለ ተከላ ነው የተደረገው። ይሄ ልጅ እንዴት ነው ንቅለ ተከላ? መኪናው ተበልቷል።
ንቅለ ተከላ ማለት ሙሉ ሙሉ ማለት ነው። አሃ ተጠጣሽ አጸዳችሁ ማለት ነው። ቤቱ ተሽጧል፣ መኪናው ተሽጧል፣ ተበድሯል። መንፈሱን አከራይታ እሷ ከሌላ ሰው ጋር ሄዳለች እንደማለት ነው። መኪናው ሊብሬ ያለው እኔ እሱ ነው። ስለዚህ ሊብሬም ተሽጧል። ሊብሮም የለም ካም ይፈትሽኝ ጂ አባት ጋር አድሬያለሁ። ማይክ ከቨርጂኒያ ቨርጂን ነው መሰለኝ የሚለው ወይ ቨርጂኒያ አለቅ። ምንድነው ማን ምክንያቱ ማን ያደረው ልጅት የሆነታ አባቱን እንዴት ነው እንደምታስበው? ኦኬ ከአባት ጋር አድሬያለሁ ካራ ኦኬ ል እንዴ ቆይ ቆይ የተረዳው ነው አባትየው ላስት እንደማመት ነው ወዲ የልጁ አባት ነው ልጅት አደረችው። ኮንፊውዥን ፈጠ በቃ እኔ ልቀስ ይበዛ የልጅቷ አባት ኖ የልጁ አባት ጋር ሚስቱ አድራለች። አውዛት በጣም ፋይን። ይሄ የስምንተኛው ዘመን ሺ ትልቅ ዜና ነው። ሰበር ዜና መጣ። አልችልም ላስት ተቀብለው ማጭ ማነጅገው አልችልም ይከብደኛል። እዛው ቨርጂኒያ ታውጣ። አሜን ሰይሰኛነ እሺ ደግሞ እናንብላት። ሰይሰኛነ እሺ ማለትቹ? አዎ እሺ አራት ነጥብ። ያው ግን ፍሬ ከቀራ ሲጣሉ ሲጣሉ መሳደብ አጥያት ነው በነገራችን ላይ። አዎ በሰምም ነገር አሳልፈው ነው ምችል ይዝም በየሳስባት አጭር ከመሆነ የተነሳ ታክሲ ውስጥ ቆማ ነው የምትሄደው። የቀራ ታክሲ ፎቶ ላይ ማለት ነው እግሯ ላይ ይታያል። ወይኔ በስዱ አናደኛል አንደኛ ነው። ወይኔ ወይኔ የማታርፍ ከሆነ ለሚስት ነው የምናግርልህ። እሄ ከባ ለሚስት ነው የምናግርልህ። እሄ ከባር ነው ቲጂ ከገርጂ ግጥም ጭራሽ ቲጂ ከገርጂ ከባር ከባር። ግን አንተ የሴቶች በጣም እየበዛ ነው። ምንም የምትለው የለም። እኔ እዚህ ላይ የምለው ራስን አድን። አዎ ራስን አድን ከሚስት ጋር ተው። አዎ ተው ውጣ። የሰው ሚስት እሱ እኮ ነው ያገባው እኮ ለሚስት ነው የምናግርበት እኮ ነው የተባለ እና ይፍታ ሚስቱ ለሶሳ ሲሶ ሚስት አይደለች እንዴ? በነገራችን ላይ እኮ የሰው ሚስት ካያዘ የሌላ ሰው የሚስት ነሽ ማለት ነው በጃፓንኛ እንደማለት ነው። ይሄ ነገር ኮት ይደረግልኝ በጣም አሁን ምኑ በጣም ዕቀት ሰጠኝ። በዛብኝ በዛብኝ ከበደኝ። አይዞሽ እኔ በነገራችን ላይ የቀነስኩ ነው እንጂ እኔ ዕቀት ከባድ ነበር። አይስ ስኪል ዩ ሃቭ ኖ አይዲያ። ራፕ ነው ራፕ ነው እንዴ? እኔ እንጃ ይመስለኝ። እሺ ይሁንና ይቀጥልልኝ ሌላ ደግሞ። እሺ አሁን ደግሞ ወደ ፈረንጅኛው ልንገባ ነው። ምን እንዳለ ታቃለ? My dog doesn't like you. አቤል ሜክሲኮ ውሻ ያልወደደሽም ማለት ነው። አዎ ውሻ ስላልወደደ ሰውን ያህል ፍጥረት አይወድ። ከየት ነው ያልሽኝ? ሜክሲኮ ልትሄድ ነው? ከሜክሲኮ ከኢትዮጵያ ሜክሲኮ ነው? ከዛ ሜክሲኮ ነው ልሄድለት ነው ንገሪ። ከየትኛው ሜክሲኮ ነው? እነን አላሰል እንትን አልልም ወደሚቀጥለው። እሺ ቀጣዩ ድሮም አላማርከኝም። ድሮም አላማርከኝም ናርዲ ከእንቁላል ፋብሪካ። ይሄ ልጅ ከምንም አላማራትም ሲጀመሩላ። አይ ምን እንደሆነ ታውቂያለሽ? ቀድሞ መባነን የሚባል ነገር አለ ሪሌሽንሺፕ ላይ ብዙ ሰዎች ምንም ነገር አሳቤ ከስ ይዘም በላይ እንዴ ብለሽ ታብቂያለሽ እና ታዲያ ምን ማለት ኤብሪጁ ላይ እንዴ ብላ ትላለች። ስንተኛው ነው ብዙኛውን ቀጥይ። ብዙ ነው አያሌ ነው። አረ እንዴ ፈገግታ እንዳይበዛ በዛ ፈገግታ። አሁን ቀጣዩ ማነበው ደግሞ በጣም ያሳዝናል ብታይ። እሺ ከሱ ጋር መንገዱን ጨርቅ ያልግልሽ። ኤክስኪዩዝ አላችሁ ማለት ዴቭ ከመቂ ዴቭ ከመቂ እንዳትሳቀቂ አንቺም ወደ ኤክስሽ እኔም ወደ ኤክሴ እንደማለት እኮ። አሃ ይሄ እኮ ማለት እኔስም ወደ እኔም ወደ ኤክሴ ነው ሱነ በሱኝ ነው ማውራ። አረ እቺ ምንድን ነው ይሄ ነገር? አላማረኝ ጨረስን አለቀ አለቀ። ግን ከዛ በፊት እምጠይቅ ነገር አለ። እዚህ ድረስ ይቅርታ እዚህ ድረስ ከመጣ ያንተ ወርስት ብሬክ አፕ የመጨረሻ ከፍቅረኛ ጋር እንዳለ አግብታል ከዚህ ሳትጋቡ በፊት
ሳትጋቡ በፊት ያጋጠመውን ነገር የኛንም ማውራት ስላለብን ይሄንን ለማናገር ያለውበት የድሜ ደረጃ ይፈቅድም ይሄንን ለማናገር መላጣ ይፈቅድም እና መሰከናል አንጀል ጠይቅሽ የመጨረሻው የተራከልሽ ወይም የላክሽ ሜሴጅ ነገር የመጨረሻው ከቴክስ ከስልኬሊ አራራራ በቅርብ በቃ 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 ዘጋኝ እሺ ፕሮግራማችን በዚህ ጨርሰናል እንቅጭንቅጩን ተናግሬያለሁ ይመቻችሁ አትጥፋ ዛሬ ባንቺ ሁኔታ ያለሽ ከዚያ ጋር ከዛ ይሄ ማነኝ እኔ ኩኒ ለማሰከናል ጢ Thank you.